أستماري صوتا قال عندي أنت شوك أستماري صوتا قال ما نو أستماري صو يا قوتش إيه متنه يزوم نام شوك بون نج إجمي أرك إنجينر صوتا قال إنجينر زمن ولا توم زمن نام سوم أنت درانك أنت درانك درانك أمارين يا برم تسمان دار ايج مساري زوكا بلا فاتيا برازل باراشي كونتا الباراساتايا اتا تالي لتالي ياتو تمرتيتي ميجا باتو لجوشال ونطشت كفوش امس انيوش ونطشت كولتا متودي تمرتراس وستالتو እንዴት ነበር? አይ በእንትና አናደላ ትምርት አባት ቆም አዝነበታል ግራ ገብቶሃል አትሸጥ አትለውጥ ከቅርብ ጊዜ ወዲህ በልጅ ላይ ረፍት የነሳህበት እያየህ ከተናገርክ እንደው ይብስበታል ወይጠፋብኛል ብለም ቀርገ ያስከው ጉዳይ አለ ስትናገረው ይቀየርብሃል እውነት ነው ጫዋልጅ ነበር በጣም ኦልሞስት ሁለት አመታቶች ሆነዋል አዎ በቅርብ ጊዜ ነው አቅበቅርብ ነው ብዙም አላቅ ማሁን አሁን ይያውክ ይመጣ አዎ ነው ለተናገር ታስብና ልብ ውስጥ የባሰ ነገር እንዳይመጣትልና በፍቅር ንግግሩን ተቀይረዋል እውነት ነው ሶስት ጓደኞች አሉክ አዎ እውነት ነው ድሩዬዎች አዎ ባባት ፊት ምንም ሚስተር አላወጣ አዎ ترقم يليل هيوات انا يقودانا سوند تخول ايه انقلات كتفت اربت علامة وچ اندي خول ايه تسرابت يالون سراهولو زاريك ادمي افرسكوي امين منو برم بامين بطلو امين كنفر يميمت اتب سوند تخول بولا جو تفيت موغس يليل اند تخول سوولو يا ايه اسكسو لجكا انداتك انعنيو ميبال ሰው ሁሉ የሚጠቋቆመብ ሰው ሆነ ደስ በማይል ህይወት ውስጥ እንድትገባ እነዚያ ሶስት ልጆች ጓደኞች ደግሞ አንደኛው ተቆር ያለ ልጅ ነው አጨብጨበ ለጌታ ክብር ተሰጣ ኦነሩ እሱ ነው መሪው እሱ ነው ተቆሩ ልጅ አይኑ ተለቀ ተለቀሚል ተናዳጅ ልጅ አዎ እነሱ ተለይ እንዳያለቅስብ እሺ ተለይ አኛሽ ከፈርኩልኝ ብራዳ ኮተል በላሪያ አንተ ልጆች ላይ አንተ ሳታውቅ ጥሩ ጎዳና ላይ ናቸው ይያልክ አንተ ባላየበት አቅጣጫ ሊያስለቅስ የወጣ ይመታ አሜን በላይ በጌታ ካፕቱ ቢያመጽብሽ ሽጣት ገላገላለ ቤት ቢጠብስ ሰፊ ቤት ሰራለ ልጅ ግን ሲበላሽ ምን ታደርገዋል እግዚአብሔር በልጅ አይፈትነ ምን ነው አሜን በተለይ ሶስት ናቸው እነስ ነው ፍቅራቹ እንደ ሴትና እንደ ወንድ ነው አዎ እነስ ነው አሁን ምንም አላወራም እነዚህ በተለይ ጥቁሩ ልጅ ደሞ አውቄ ነው ስም አልጠራው በያው እግዚአብሔር ፊት ነው የቆምኩት አንተ የተለየለታ እኔ ማየው መቼም ተማሪ ነህ መጻፍ ማንበብ ትችላለህ ትልቅ ሰው ነህ እኔ ማየው በጣም ጥቂት ከበረታ ከነሱ ጋር ያለን ፌሎሺፕ ካቋረጥክ ለብዙ ተውለድ አባት ያደርካ አሜን ምን ነው በደም አማን በተለይ አሜን የሚፈልገው የተመታ ይሆን አሜን በማጽ ደፍተር ላይ የተሰራ ስራ የተመታ ይሆን አሜን እኔ እንድትበልጥባቸው ከሶስቱ መካከል አእምሮ ያለህ አንተ ነህ አሁንስ ነው እግዚአብሔር ሰው ጎበዝ ነው በትምርት ጎበዝ ነው ቆይ ከሶስት ሶስቱ ጓደኞችን አባቴ ያቀል ስለዚህ አሁን ለሱ ነው ማወራው ላንተ ቤት ረፍት ይሁን አሜን አታልቅስ አሜን አሜን ነከነዚ ከሶስት ጓደኞችክ አስተማሪዎችም ለየት አድርጎም ያዩ ካንተ ነው አዎ እነት ነው
እነዚህ ሶስት ጓደኞችክ ምንድነው የሚባለው? አንተ ውስጥ ያለውን ለማውሰድ አንተን ባዶ ለማድረግ ነው የሚፈልጉት። እስኪብርቶ ጽፈን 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 ቀለሙ ሲያልቅ ምንድነው እናደርገው? እንጥለዋለን። እንደዛ ሊጥሉክ ነው። እግዚአብሔር ግን እንደዚህ አለኝ አስመልጨዋለሁ። አሜን። አራማይ ካላ ማሪ በለኝ። አሜን። አኛቹ ከፈርጉና አምልጣሃል በሉታ። አሜን። አብዙለት በጌታ። አሜን። 2016 ላንተም ለትምርትህም ለጤናህም ደህና ይሆናል። አሜን። አምሮን አንዳንድ ጊዜ ያጨናንቀሃል። አምሮን ነው የሚያጨናንቀህ። እና ከሰው ሁሉ ጋር ማውራት ያስጠላሃል። ቤተሰብህ ማየት አትፈልግም። መጦ ሊጥል ይወጣ መንፈስ እግዚአብሔር ተከልብጦታል። አሜን። 2016 ላይ ልጅ የአምሮ ታማሚ ሆኖ ከትምርት ጎዳና እንዲቀር ሶስቱ ጓደኞች ያሰሩትን ስራ እግዚአብሔር ዛሬ አፍርሶታል። አሜን። ስልክ አለክ? እንዳሰጠው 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 አልሰጠም። አምሮ ላይ ነው ተሰራበት። ያጨናንቀዋል። እውነት ነው። ምክንያት የለሽ ጭንቀት። እውነት ነው። እና የሱ መጨናነቅ እናንተ ግራ አጋብቷል። አክም ቤት ሁሉ ይጃሉ። ያው ስሙ ቅዱሳን። ይሄን ለኔ ነግራኝ አልነገርኩ። እዚህ ጋር ነው ያለው። እውነት ነው። ራሱ የሚናገረው እሱ ጋር። እዚህ ጋር ነው ያለው። እዚች ጋር እዚች እዚች ጧጧጧ ይላል። ተሰበረ። አሜን። ያው ወራፋ የሚያስይዘን መጥቼ ይላል። አሜን። እዚህ ቀኝ ከፍ አድርገና ተሰበረ በለኛ። ኤሴ ሲያገኘው 2016 2017 2018 ቀጣይ ዘመናቶች ከዚህ ቀን በኋላ ላንተ ነፃ መውጣት። አሜን። ሰው ከእንቅልፍ ሰውን እንደሚቀሰቅስ እነሱ ሳያውቁት እነሳና እንቅልፍ የለህ። አንዳንዴ እኔ ለጸሎት ስነሳ አንዳንዴ እንቅሳቀሳል ተኝቶ እንቅሳቀሳል። ከዛ አውቆ እኔ ለሊት ላይ 8 ሰዓት 9 ሰዓት ጸሎት ስነሳ እንቅሳቀሳል። አውቆ ለጥ ይላል። የተኛ ያስመስላል አይደል? እንደዛ ነው አይደል? አባት ሆይ ኢየሱስ ያገኘው ቫዊ ተኮቨማ ሰፓራሻታል ቫይኖሳታያ ፍሬ ሊበላ ፍሬክን የደከምክበትን እየደከምክ ያለህበትን ጉዳይ መካን ሊያደርገው ወጣ መንፈስ የእግዚአብሔር ሰዓት ይደቀበት። አሜን። ነዚህ አምሮ ልጆቼን በኢየሱስ ክርስቶስ ደም ውስጥ ሸፍኜ ስለዚህ ብላቴና እኔ እናገራለሁ አሁን ነፃ ይወጣ። አሜን። በማራቲያል ባራሳ ወየው ጌታ ኢየሱስ ትቁሩ መፋቂያ ይወዳል። ማይክ ሲጂሊ መስ በጣም ያምራል። ጥርሱ አይኑም ያምራል። ግን ወር ግዜ ከንት ነው ይለየ ነው ልከን ይዘ ይመጣ ምን መፋቂያ ተሰበረ። አሜን። አራሜ በላይ ባገት ተማሪ ትምህርት ቤት መፋቂያ አንደርግራውንድ ላይ ልጆች ተራ እንዲሆኑ የልጆችን አምሮ ለመስረቅ እየተደገመ ያለ ድግምት ዛሬ ፈረሰ። አሁን ወረዲ ትምህርት ተዘግቷል። እንደውም መዳያለም ነው ይማረው አዲስ ከተማ ላስገባው ላሰጣው ነበር በውስጥ የማን ለማንም ሳልነግር ያሰብኩት ይሄ ነገር ግን አላወቅኩም። በትምህርት ላይ ፈተና ወረቀት አምጣ ያሉት ስጠን ውጤት ይያሉ ሲያስቸግሩት በጌታ ይፍቃል ከእናንተም ጋር ይያወራ ይፍቃል። አዎ እነስ ነው አጣ እግዚአብሔር እንደዚህ አለኝ በተልኮ ነው ልጁ የተላከው። ያንተ አምሮ ቀድም ነግሬያለሁ እስክብርቶ ሲያልቅ ቀለሙ ሲያልቅ ምን ታደርጋለህ? ስለዚህ እየተደገመብህ ነው። አንተ ውጤት ራስ ልክ አይደለም። አው ተበላሽቶ ቆይ። በጣም ይገርማችሁ በእግዚአብሔር ፊት ነው የቆምኩት። አንተዋወቀም ማለትም ያ ጥቁሩ ጓደኛንም አላቅም ሶስት እንደሆናችሁም አላቅም። እኔ አቃል ለኔ ነግረኛል። ይሄ ሰው መፋቂያ የጥቁሩ አይኑ ነጭ ጥርስናን እንዲህ ያለ ነው የሚያየው። ሚፍቀውን ልጅ ጓደኛ እንደሆነ ለኔ አውርታ እግዚአብሔር ግን እንደዚህ ያለኝ በመፋቂያ ሰርቶ ያወራ አእምሮን የሚሰልብ ሰላቢ መንፈስ ዛሬ ተሰበረ። አሜን። ድግምተኛ ከቤቱ ላይ ተመታ። አሜን። ከልጆች ላይ ተመታ። አእምሮን የሚሰርቅ ዕውቀት የሚሰርቅ ጤና የሚሰርቅ ሰራቂ ከልጆች ላይ ተሰበረ። ቀኝ ገባር ግን አንደኛ ናቸው ልጆች የበለኛ በኢየሱስም ይሆነላት። እዚህ አታስወጣው ልጅህን እዛው ተሸላሚ ተማሪ ይሆናል። አሜን። መምህራኖቹ ራሳቸው እኔ በትምህርት ቤት ከሷ ጋር ማርለም እሷ ጋር ማምስ መጣረስ ተደውሉልኛል መምህራኖቹ ጋር ኮንታክት አደርጋለሁ ቶሎ ቶሎ ነው ተሸላሚ ነው የሚሆነው። አሜን። ይሁን እንዳታስወጣ። አሜን። እግዚአብሔር የተዶ ድግምተኛ ይዋረዳል።
ምንድነው አሜን በተለይ በመፈቀ የተሰራ ስራ ወደ ሰሪው በፍትህ መልሻ ቤት ካንስ ካስሬው ጡት ተብሎ ቲሸርት አንዳ ነገር ተሸልመዋል ተሸላሚ ቀጣይ ተጠብቅ አሜን አጨብጭብ ፈተከታ ከበት ኢየሱስ ያገኘው ፍጹም መፈታት ነፃ መውጣት ይሆንለት አሜን ነዚህ ጥቂት ወራቶች ወደ ትምርት ቤት ከመግባቱ በፊት ያሉ ቀናቶችና ሳምንታቶች ከአአምሮ ጭንቀት ነፃ ወጥቶ በመረጋጋት ውስጥ ሆኖ ለ2016 የሚዘጋጅበት የሰላም መንፈስ ላይው ላይ ይውደቅ አሜን በማትስ ደብተር የተሰራውን ስራ እግዚአብሔር አፍርሶታል አሜን በጣም ትልቅ ሰው ነው የምትሆነው የእግዚአብሔር እጅ ካንተ ጋር አለ ትልቅ ሰው ነው የምትሆነው ጌታ ምስክ በጣም ትልቅ አሜን በስማ ያው ያው እግዚአብሔር መስከረ ያለ እድሜክ እግዚአብሔር ከትልልቅ ምሁራኖች ጋር ይቀላቀላል አሜን ተፈጸመ አሜን አሜን ላለ ሁሉ ይሁንለት ኢየሱስ ነው አንዳንዴ ትንቢት ሲመጣ እኔም ጋር መጣች አትበል አንተ ጋር አልመጣም እዚሁ ስከባ እግዚአብሔር ታሪክ ይሰራልሃል የጥንቆላ ቤት ስራ የፈረሰ ይሆን ስለዚህ የተቆላለፈ የባሰ እየተበላሸ የመጡ ብዙ ነገሮች አሉ። በዚች ልጅ ምክንያት ብዙ ደከሙ። እስከ ዳር መተባር ሴት አሰርታብሻለች። ብን ብለሽ እንድትጠፊ። ድግምት አለ፣ ጥንቆላ አለ፣ መተት አለ። ጠንቋይ ቤት ተኪቶ የተሰራ ስራ አለ። ተጣጣ ተብሎ ይተዋታል ተብሎ ኡነት ሸት ኡነት ማይክ ሲመሲ ተሰጥቶ ነበር ተጣጣ ጠንቋይ ቤት የሄደ ሰው ማን ነው እኔ ራሴ ያለው ለሳ ተዲነ አንቺ ሲደሻ ቀኝ ከፍ አርገ አቻ ተሐሰካንታ ያ ይብት ነው ሶል ባራሻ ስንት ባሎች አገባሽ እብድ እንድትሆን ልጅ አንተ ይያልኩ እኔም እንዳባቱ ነኝና አንተ ይያልኩ ለናገር ልጅ እብድ እንድትሆን ተራሰው እንድትሆን ቆይ ተራሰው እንድትሆን ወልደህ ወግማ አረጋይታለች በለ ጤና እና ረፍት ላንተ ጭምር እንዳይኖር ጥንቆላ ቤት የተሰራው ስራ እግዚአብሔር ዛሬ አፍሶታል አሜን አው በእግዚአብሔር ፊት ነው በመኪና አደጋ ውስጥ መኪና ውስጥ ሮጣ ገብታ እንድትሞት እስከዳር የምትባል ሴት ያሰራችውን ስራ already ተሰቅሎ ነው ማየው ሎሚ እግዚአብሔር ቅዱሱ ምስክር እኔ እነን ያየሁት ሮብለት ነው ያየሁት የደረቀ ሎሚ ድርቅ ያለ ብጫ ሆኖ የደረቀ ሎሚ ከጥንቆላ ቤት ተነግሮበት የሷ ነገር ደርቆ እንድትሞት እንድትበላሽ ተሰርቶ ጣራ ላይ የተሰቀለ ነገር በሳስ ይበላ ይቻለው አረ በደም አሜን በለኛ ስለዚህ ልጅ ተበላሽታ እንድትኖር ለኛ ልጅ ብሎ በቃ እኔ አሁን ወደ ያልወሰርኩም ቦታ የለ እንቆላ ቤት ተደግሞበት ጣራ ላይ የተንጠለጠለ ደረቅ ሎሚ ያለ በሎሚ ነው የተሰራባት እግዚአብሔር ግን እንደዚህ አለ ዛሬ አፍርሸዋለሁ አሜን ምነው በደም አሜን በተለይ ስለዚህ ተተብትባ ነው ያለችው አሁን ልክ ህፃን ልጅ እንደሚጠበቅ እየተጠበቀች ነው ያለችው ልክ ነው ልክ ነው አሁን ገንዘቡ እጁ ላይ በረከቱም ይሄ ከቤቱ አኛቹ ከፋር ጎልኝ ረጋሚና ስረጋሚ መንፈስ ይመታ አንተ ወይ ሰይጣን ይዋረድ እንዴት አንተ ነፍሰ ገዳይ መሰለክ ሄደው ተነካክተው ሰቅለውታል እቺ ባምስቶር እነሱ ጋር ነበር ለረፍት የተቀመጥኩ ማጋ እነሱ ጋር ቀኝ ከፍ አርግኝ በጌታ ይሻቸዋል አንድ ቃል ብቻ አውጡ ነፃ ወተሻል ብሏት ጨምሩላት ኢየሱስ ያከኛት ከዚህ ቀን በኋላ መተው የሚመስክ ብቻታያ አባዬ የድሮ አንድ ብር የድሮ እቺ ቀጠሏ ብር የድሮ እሺ እቺ ያልተቀየረችው ማለት የተቀየረችው
አሁን በሳንቲም ነው የመጣችሁ ሳንቲም ያልሆነችው አንድ ብር ልጁ እሱ ብር አለ እርሶ ጋር ምን አልባት ከፈለኩ ጠንቋይ ቤት ሲሄዱ ምን አይነት ብር ነው ይዘው ይሄዱት ምን ማዶ ነው ይርኩ በቃ ነው ድም ብዬ ነው በቃ ነው ሶ አንድ ብር አንድ ብር ምን እንደሆነ ቀጠሉ አብር እኔ ያረሳ እኔ አው ረሳ ጋር ምን አልባት ረፍቼ ይሆናል ከዚህ መልእክት በኋላ የኔ አባት ከዚህ መልእክት በኋላ ሌላ ነገር ውስጥ ከዚህ ድምጽ በኋላ ሌላ ነገር ውስጥ እቺን ልጅ ይዘው ከሄዱ ትሞታለች እንዲ በድፍረት ነው የምናገር እግዚአብሔር ተናግሯል የተሰራባ ስራ ጥንቆላ ቤት ነው እብድ እንድትሆን ድርቅ ብላ እንድትሞት እንድትበላሽ አምሮ አልክ አይደለም ከታመመች በኋላ ነው ወሰርኩ ሰው ነው እንደዚህ ወሰድ ብሎ ይሄው ስም ይሄ ሲያገኛ ፍጹም ነፃ መውጣት ይሆንላት ቀኛችሁ ከፈሩ ተፈታሽ በለዋት እስቲ ጨምሩላት እኔ እትብት እረ በጌታ አይናችሁ ይከፈት አሜን እትብት እናትና ልጅ ከተለያዩ በኋላ ከህፃን ልጅ እንዲወርቅ ሐኪሞች በሆነች ነገር አስነክሰው ቁጭ ያደርጋሉ ከዛ ጊዜዋን ደርሳ ወርቃ ከዛ ወይ ትጠፋለች ወይ አንዳንድ ወላጆች ይጥሏታል እግዚአብሔር ቅዱሱ መስከረ በህፃን ልጅ እትብት የተሰራ ስራ እግዚአብሔር ዛሬ አፍርሶታል አሜን ዋጋ እንዳይኖራ ተራ ሰው እንድትሆን በእውነት ነው ምን አሁን እንዴት እንደማርገም እንደምና ከዚህ መልእክት በኋላ የኔ አባት ከዚህ መልእክት በኋላ ጠጪ ብለው ሌላ ነገር ቢሰጧት ሞታለች አሁን ለማጠጣም ተብላ ብታጠጣት ይሻላል ተብላ አሁን ያንንም ለማድረግ ልብም እየፈለገ ነው የሆነ ቦታ ሙሰላ ተብላል እነቱ ነው የተናገሩ ሰው በቃ ምንም ማለት ነው እኔ ቀድሜ አበላሽቻለሁ አረበደም በአመን በላይ በጌታ እግዚአብሔር ነው የሰራት እግዚአብሔር ይፈታታል አሜን ታዚህ ከዚህ መልእክት በኋላ አባዬ ከዚህ ጸሎት በኋላ ከዚህ አሁን ከእግዚአብሔር ከሚያወራው ከዚህ ይሄ ቤት የእግዚአብሔር ቤት ይሄ ቤት የጥንቆላ ቤት አይደለም አብ ወልድ መንፈስ ቅዱስ አንድ አምላክ የሚጠራበት ቤት ከዚህ መልእክት በኋላ ግን ሌላ ቦታ የሆነ ነገር አስቀምሳታለሁ አጠጣታለሁ የሆነ ነገር እንድትቀባ የሆነ ፕሮግራም ይያየው ያን ፕሮግራም ነው አሁን ይያወራ ያለሁት ምክንያቱም አባቴም በጌታ አይደለም ይያየው ስለሆነ ነው አዎ ስለዚህ ከዚህ ጸሎት በኋላ አሁን ተቸግረው ነው እዚህ ቤት የመጡ እንጂ እዚህ ቤት መምጣት ራሱ አይፈልጉ ምንም በቃ ስለዚህ አሁን የሆነ እቅድ አለ ያንን እቅድ ግን ቀድሜ አበላሽቻለሁ እንዳትሞት አበላሽቻለሁ በመነጋጋት ነፍሷን ሊነጥቅ ያለ አውሬ ይመታ መኖር መክበድ መውለድ መብዛት ለሷ ይሁንላት ባስባ ማክሰኞ ለተህቲ ህልም አይዳ ነበር ሮብ ለመጣ ታይ በቃ ናይ 1 2 3 4 5 6 7 ነጻውጭ አንቺ ትልቅ ሰው ነሽ ተሰማያለሽ ማወራውን አይደል ከዚህ በኋላ ማንንም ሰው የትም ቦታ ኒድ ቢልሽ አትጂ ጸሊ ያን የኔ ፈጣሪ አንተ ነህ በይ ባትቸገሩ እዚህ ቤት አትመጡ እኔ በፊት በልደዳከነት ይሄን ነበር ከባድ ችግር አለ ከባድ ከዚህ በኋላ አባ በሷ ማልቀስ ካል ማትፈልክ ከሆነ ለዓለም ማልቀስ ከፈለክ ልጅን ለማጣት ከዚህ በታችኛ ሌላ ቦታ እንደም የጭንቅላት ውስጥ ያዘ ብቻ ይውጣ ሄደ አጨብጭባ ለጌታ ከበርሰ